በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት በመላው ዓለም ለምትገኙ ሁሉ መልካም አዲስ ዓመት እያልን እንኳን አደረሳችሁ። እግዚአብሔር አምላክ ዘመንንና ጊዜን የሚሰጥ እግዚአብሔር ስለሆነ በተሰጠን ዘመንና ጊዜ ደግሞ መጪውን ዓመት የእግዚአብሔርን ሐሳብ በመፈጸም እንደ እግዚአብሔር ፈቃድ በመኖር ዘመናችሁ የተባረከ ይሁን እያልን መጪው ዘመን የሰላም፣ የፍቅር፣ የበረከት ዘመን ይሁንላችሁ ማለት እንፈልጋለን። የህይወት ምንጭ ቴሌቪዥን አገልግሎት በአዲስ አበባ ከተማ በመገኘት ይህንን መልካም ምኞታችንን ስናስተላልፍ በጣም ደስ እያለን ነው። ዘመናችሁ ይባረክ። መልካም አዲስ ዓመት።